ሰላም ጤና ይስጥልኝ ውድ የቻናል የተከታታዮች ሰሙኑን ባንድ አንድ ፐርሰናል ጉዳይ ጠፍቼ ነበር። እንግዲህ ዛሬ መጥቻለሁ። የእንግሊዝ ፕሪሚየር ሊግ 33ኛ ሳምንት ትላንትና ተካሂደዋል። እነዚህ ውጤቶች እንመረከታለን። አብራችሁን ቆዩ። ነርዊች ሲቲ በፕሪሚየር ሊጉ ከብራይተን ሆፕ አቢዮን ተሸንፈዋል። ነርዊች ጨዋታውን የበላይነት መያዙን የጀመሩት ነገር ግን የመጀመሪያ አጋማሽ የቲም ክሪስ የስህተትን ተከትሎ ሌናርዶ ቶሬስ ፍጻሜውን ሲያካሂዱ የተቀናበሩት ዋናው ባለመጠቀሙ የተቀጡ ናቸው። ዳንኤል ፍሌክ ረቡዕ በተደረገው የ4-0 ሽንፈት በአርሰናል የተሸነፉበት መንገድ አራት ለውጦች አድርገዋል። ክሌስ ከጉዳቱ በመመለስ ከኦርጂ ዳዳ፣ ኦኔል ሄርናንደዝ እና ጄምስ ደሚሚ ጋር በመሆን ቶማስ ትሌል፣ ቶዲድ ካንዌል፣ ሉካስ ሮፕ እና ቶሚ ዩኪ ተቀያሪ ወንበር ላይ ነበሩ። ነርዊች ሲቲ ቀጣይ ጨዋታቸው ከዋትፎርድ ነው። ቀጥለው የተጫወቱት ማንቸስተር ዩናይትድ እና በርንማውዝ በኦልትራፎርድ ነበር። ማንቸስተር ዩናይትድም 5-2 ሰፊ በሆነ ውጤት ይዞ ለአራተኛ ደረጃ ለመያዝ እየታገለ ይገኛል። ትናንትና በጨዋታው ደምቆ የወጣና የጨዋታው ኮከብ የተባለው የ19 ዓመት ግሪንውድ ሁለት ጎል ሲያስቆጥሩ ሌሎች የተቀሩትን ብሩኖ፣ ማርቆስ ራሽፎርድ እና ማርሻል ነው ያስቆጠሩት። ከስፖርቲንግ ሊዝበን በጥር የዝውውር ወደ ማንቸስተር ዩናይትድ የመጣ ብሩኖ አንድ ጎል እና ሁለት አሲስት በማድረግ ደምቆ አምሽተዋል። በርማውዞች ደግሞ ከሽንፈች ያልታደጉት ሁለት ጎሎች ያስቆጠሩ አስቲናለስ እና ኪንግ ነበሩ። ቀጣይ ጨዋታቸው ማንቸስተር ዩናይትድ የሳንዳይች ቡድን አስተን ቪላ ሲሆን በርማውዝ ደግሞ ከጆዜ ሞሪኖ ቡድን ቶተንሃም ይሆናል። ሌስተር ሲቲ ከክሪስታል ፓላስ ያካሄዱትን ስንመለከት ደግሞ የብራንደን ሮጀርስ ቡድን ፍጹም የበላይነት ይዞ አምሽተዋል። በዚህም ኪንግ ኢንቻሎ እና ጄሚ ባርዲ ሁለት ጎሎች፣ በተለይ ጄሚ ባርዲ ጾመ ልጋሙ ሲያስፈታ ለቡድኑ ደግሞ 3 ነጥብ ያስመዘገቡ ነበሩ። ጄሚ ባርዲ በእንግሊዝ ፕሪሚየር ሊግ 100 ጎሎች ካስቆጠሩ 29 ተጫዋቾች አንዱ መሆን ችለዋል። ቀጥለው የተጫወቱት አርሰናል ከወልብስ በአርሰናል አሸናፊነት ተጠናቀዋል። አርሰናል በሳካና ላካዘች 2 ወልብስን ሲያሸንፉ ዛካ በትላንትና በጨዋታ የደመቀበት ሚሸል ነበር። ሚካኤል አርቴታ የማቴዮ ጎንደዚ ባህሪያት አልተደሰተውም ነበር። ለዚህ መፍትሄ የሚሆንለት ሉቃስ ቶሮራ ከጉዳት አገግሞ ተቀይሮ ገብቶ ጥሩ እንቅስቃሴ አሳይተዋል። በመጨረሻም ቼልሲ ከዋትፎርድ ያካሄዱት ፍልሚያ ደግሞ 3-0 በማሸነፍ የአራተኛ ደረጃ ይዘዋል። ለቼልሲ ጎል ያስቆጠሩን ጅሩድ በ28 ደቂቃ እና እንዲሁም ዊሊያም በፍጹም ቅጣት ምት እንዲሁም ባርክላይ 90 ደቂቃ 3ኛ ጎል አስቆጥረዋል። ፍራንክ ላምፓርድ ሙሉ ደስታ ያልሆነ ምሽት ነበር ያመሸው። ምክንያቱ 77 ደቂቃ ላይ ፈረንሳዊ አማካኝ ኒኮላ ካንቴ ተጎድቶ በመውጣቱ ነው። በጣሊያን ሰሪያ ትላንትና ከተካሄዱ ጨዋታዎች ስንመለከት ደግሞ ጁቨንትስ ከቶሪኖ አንዱ ነው። በዚህ ጨዋታ ክርስቲያኖ ሮናልዶ ድንቅ ብቃት ያሳየበት ነበር። ከስንት ጊዜ በኋላ በቅጣት ምት ጎል አስቆጥረዋል። በዚህም ጁቨንቱስ 4-1 በሆነ ውጤት አሸንፈዋል። ለጁቨንቱስ ዲያበላ፣ ክራዶ፣ ሪናልዶ እና ጂጂ ኦውን ጎል በማስቆጠር 4-1 አሸንፈዋል። ቡፎን ከ600 በላይ የሰሪያ ጨዋታ በመካሄድ ሪከርዱን የግሉን አድርገዋል። ደጀን ሳንቾ በዚህ የክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር ለመቀላቀል ለአምስት ዓመት ውል እንደተስማሙ በፐርሰናል ተስማምተዋል ይላል ዘገባው። ይሁን እንጂ ተለጣፊው ነጥብ የቦርሲያ ዶርትሙንድ የዋጋ መለያ ዋጋ ሲሆን አሁንም ቢሆን የቡንደስሊጋው ክለብ ከ100 ሚሊዮን ፓውንድ በላይ ነው ብለዋል ዋጋው። ሳንቾ በዚህ ክረምት የዩናይትድ ከፍተኛ የዝውውር ታርጌት ዓላማ እንደሆነ ይታመናል። ኦል ጋነር ሶልሻየር በቡድኑ ውስጥ ተጨማሪ ፈጠራ ለመጨመር ፍላጎት ያለው ነው። የ20 ዓመቱ እንግሊዛዊ ተጫዋችም ለቼልሲ ታርጌት ዓላማ ነው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላም ለክለቡ የቀድሞ አካዳሚ ተጫዋች ዝውውር መድረጉን አሳውቀዋል። ግን ዩናይትድ ለተወሰነ ጊዜ ሳንቾን ለማስወጣት እንደ ተመራጭ ተደርገው ተቆጥረዋል። እናም አሁን ከሬድ ዴቪልስ ጋር በሳምንት በ140,000 ዩሮ እየተከፈለው እንዲጫወት ከማንቸስተር ጋር ለመቀላቀል የሚያስችል ስምምነት መስማማቱን
የዝውውር ሞስኮት ብሮድካስት ዘግበዋል። ሆኖም ዩናይትድ እና ቦርሲያ ዶርትሙንድ በአሁኑ ጊዜ የተጫዋቹ ከሚመለከታቸው ዋጋ አንጻር ልዩነት ያላቸው ይመስላል። ሳንቾ በዚህ ዓመት ለዶርትሙንድ ባሳለፍነው 32 ቡንደስሊጋ ጨዋታዎች 17 ግቦች እና 17 አሲስቶች አበርክተዋል። የኮሮና ቫይረስ ወረርሽኝ ኢኮኖሚያዊ ተጽዕኖ በመፍጠር ክለቡን ከፍተኛ የሆነ የዝውውር ክፍያ ለመክፈል ፈቃደኛ ለመሆኑን ዩናይትድ ለሱ ከ50 ሚሊዮን ፓውንድ በላይ ለመክፈል እንደማይፈልግ በዚህ ሳምንት ሪፖርት ተደርገዋል። ሳንቾ አሁንም በውሉ ላይ 2 ዓመት የቀረው በመሆኑ ዶርትሙንድ እሱን ለመሸጥ ምንም ጫና አልተደረገባቸውም። ሆኖም ከ3 ዓመት በፊት ከማንቸስተር ከተማን ለቆ ሲወጣ እንደነበረው ሳንቾን መንቀሳቀስ እንደሚፈልግ ግልጽ ካደረገው በቻቸው ላይ ችግር ሊኖርባቸው ይችላል። የጀርመኑ ሙኒክ ዋና ስራ አስፈጻሚ ካሬል ሄንዝ ራሚኒንግ ቲያጎ አልካትራን ኢቫን ፕሬሲንግን ከኢንተር ለመግዛት አለመወሰናቸው ተናግረዋል። ጀርመኖች ሎሬሳነ ከማንቸስተር ሲቲ ለማስለቀቅ የ49 ሚሊዮን ዩሮ ገንዘብ አፍሰዋል። ስለሆነም ሳንቲሞቹን በሌላ ቦታ እያጠቁ ናቸው። በድህረ ኮቪድ ዋናይን እግር ኳስ ዓለም ውስጥ ስላለው የዝውውር ስትራቴጂ ዛሬ ሩማኒንግ ለሁለቱም ለቢልድ ስፖርት እያነጋገረ ነው። ከፐርሲ ጋር በተያያዘ እስካሁን ምንም ነገር አልወሰንም፣ ነገር ግን ጀርመናዊ ሙኒክ አንዳንድ አስፈላጊ የገንዘብ ተግዳሮችን መጋፈጥ እንዳለበት ማጉላት እፈልጋለሁ ብለዋል። ቲያጎ አልካትራ እና ዴቪድ አልባ ሁለቱም በመስክ ላይ እና ውጭ የከፍተኛ ደረጃ ሰዎች ናቸው። አሁን ለእኛ በገንዘብ ተቀባይነት ያለው መፍትሄ ለማግኘት መሞከር አለብን። በኮንትራክታቸው ላይ 1 ዓመት ብቻ የቀራቸው ለሁሉም ሰው የሚታወቅ በመሆኑ በሚቀጥለው ክረምት በነፃ እነሱን የማጣት አደጋ ላይ እንደማይሆን ግልጽ ነው። ቲያጎ አልካትራ መውጣት ይፈልጋል። ሁሉም የኢኮኖሚያዊ ጥያቄዎቹን ረክተናል፣ ግን ሌላ ተሞክሮ የሚፈልግ ይመስላል። እኛ በነፃ እነሱን ማጣት አንፈልግም። ያንን በጣም በግልጽ መናገር እችላለሁ። ሊቨርፑልም ከቲያጎ አልካትራ ጋር በተደጋጋሚ ተገኝተዋል ይላል ዘገባ። ማንቸስተር ዩናይትድ እና ፒኤስጂ ሜሲ ከባርሰሎና በ100 ሚሊዮን ዩሮ እና 1 ወይም 2 ተጫዋቾች ለመስጠት ፈቃደኛ ናቸው ይላል አርጀንቲና ሚዲያ ባር ስካይ ስፖርት እንደሚገልጸው። ፒኤስጂ እና ማንቸስተር ዩናይትድ ለሜሲ ከባርሰሎና ለመልቀቅ ከፈለገ ሜሲ ለመግዛት ይወዳደሩ ብለዋል። ሪፖርቱ ሁለቱም ክለቦች ሜሲ ለማስፈረም 120 ሚሊዮን ዩሮ እና 1-2 ተጫዋቾች ለመክፈል ፈቃደኛ እንደሆኑ ዘግበዋል። ሜሲ በአዲሱ ስምምነት ድርድር አቋርጠዋል። የባርሴሎና ካፒቴን በጥር ወር ለአሰልጣኙ ኤነርስ ቫልቨርደ መባረሩን ተጠያቂ ማድረጉ ምክንያት በተከሰቱት ሚዲያ ዘገባዎች ተቆጥተዋል። ያ ነው የስፔን ራዲዮ ጣቢያ ካድር ስር የ33 ዓመቱ ተጫዋች በባርሴሎና ቡድን ጥራት በመጓደሉ በጣም እንደተባሰጨና በሚቀጥለው ክረምት መጨረሻ ለመልቀቅ እንደሚፈልግ ዘግበዋል። ሪፖርቱ መሲ በሚቀጥለው ጊዜ የት ይጫወታል የሚል ግምት እንደሚጨምር ያደርጋል። የአስተያየቱ አማራጮች ከቀድሞ የኒው ካፕ ካፒቴን ፔፕ ጋርዲዮላ ጋር እንደገና መገናኘትም ይችላል። ማንቸስተር ሲቲ ከፔፕ ጋርዲዮላ ጋር ያለውን ውል በመጪው ወቅት ማብቂያ ላይ ይጠናቀቃል። ምንም እንኳን በኢቲሃድ ስታዲየም አዲስ ውል ሊፈርም ይችላል፣ ነገር ግን አልታወቀም። የእንግሊዝ ፕሪምየር ሊግ 33ኛ ሳምንት ዛሬም ቀጥሎም ያመሻሉ። በርንሊ ከሼፊልድ ዩናይትድ 8 ሰዓት በኢትዮጵያ አቆጣጠር ማለት ነው። ኒውካስትል ከዌስትሃም 10 ሰዓት ከ15 ደቂቃ ሊቨርፑል ከአስቶን ቪላ 12 ተኩል ይገጥማሉ። ማን ሲቲ ከሳውዝሃምፕተን በሴንት ሜሪ ስታዲየም 9 ሰዓት ወይም 3 ሰዓት በኢትዮጵያን አቆጣጠር ያካሂዳሉ። የዛሬ የስፖርት ዘገባ ይህን ይመስል ነበር። ከወደዳችሁ ላይክ፣ ሳብስክራይብ አትርሱ። ባይ።